ኦርቶዶክስ ላይ የተነሳው ካራ በመላው ዓለም እስከ 300 ሚሊዮን የሚደርሱ የኦርቶዶክስ ክርስትና ተከታዮች አሉ ሲል አንድ ዓለም አቀፍ ጥናት ያመለክታል። ከዚህ ውስጥ 100 ሚሊዮን የሚሆኑ በራሽያና እስከ 60 ሚሊዮን የሚሆኑት ደግሞ በኢትዮጵያ ይኖራሉ ይላል። ከአውሮፓ በመቀጠል በርካታ ኦርቶዶክሳዊ እምነት ተከታይ ያለው በሀገራችን ነው። ይህ ማለት ከአጠቃላይ የዓለም ኦርቶዶክሳውያን 15% ይሸፍናሉ ነው የሚለው። ይህ ቁጥር እጅግ ከፍተኛ ቢሆንም በየጊዜው አማንያኑን ለማጥፋትና ለማጥቃት የተለያዩ ዘመቻዎች ይከናወናሉ። ለአብነት የሩሲያን ኦርቶዶክስ ለማጥፋት በሌኒን ዘመን አብያተ ክርስቲያናት ወድመዋል፣ ካህናቶች ታርደዋል፣ ህዝቡ በግድ እምነቱን እንዲክድና እምነት አልባ እንዲሆን ተደርጓል። በኋላ ያንን ማዝለቅ ባይችሉም ወደ ሀገራችንም ስንመጣ በርካታ ደባዎችና አሻጥሮች በኦርቶዶክስ ቤተ ክርስቲያን ላይ በግልጽና በስውር ሲሰሩ ኖረዋል። አብያተ ክርስቲያናት እንደ ጧፍ ነደዋል፣ ካህናትና የእምነቱ ተከታዮች ታርደዋል። ከውስጥም ከውጭም በሚነሳባት ፈተና ለበርካታ ዘመናት ቤተ ክርስቲያኒቱ ስትናጥና ስትቀጠቀጥ ኖራለች። በደርግ ዘመን በአውደ ምሕረት እንዳይሰበክ እስከ መከልከል የደረሱ ባለስልጣናትም ነበሩ። በኢህአዴግ ዘመን ሲኖዶሱ ለሁለት ከመከፈል አንስቶ በጎጥና በአካባቢ ፖለቲካ እንድትታመስ አድርገዋታል። ዛሬም ቤተ ክርስቲያኒቱ መከራዋ አላበቃም። ከውስጥ የተነሱ ሰዎች ለሁለት ከፍለው በዘርና በቋንቋ ሊከፍሏት ሲያሰፈስፉ የለም ይህ ነገር ህግና ስርዓቴን የሚጥስ ነው ብትልም በግልጽ በመንግስት በሚደገፉ ኃይሎች የቤተ ክርስቲያንን ቅጥር ከመስበር አንስቶ አባቶችን ማሰር የደረሰ ከባድ እርምጃ ተወስዶባት ህዝቡ ማቅ ለብሶ በእንባ እየታጠበ ቤተ ክርስቲያን በሐዘን ጥቁር ተጎናጽፋ አሳዛኙን ጊዜ እያሳለፈች ትገኛለች። ለመሆኑ መንግስት ለምን ያን ያህል በአማንያኑ ላይ ጨከነ? የቤተ ክርስቲያኒቱን መመሪያና ፍትህ በመጨፍለቅ ለምን በቤተ ክርስቲያን ቅጥር ግቢ ውስጥ ያሉ ሰዎችን በስናይፐር እስከ መግደል የደረሰ እርምጃ ወሰደ? የጠቅላይ ሚኒስትሩን ምላሽና የቅዱስ ሲኖዶሱን ወቅታዊ አቋም በመዳሰስ ዛሬ ወደ ሀገራችን አንገብጋቢ ጉዳይ እንመለስ። ሰላም እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። ጥር 14 ቀን 2015 በሶዶ ደሙ ወረዳ ሃሮ ባለወልድ በሚባል ቤተ ክርስቲያን ውስጥ የጳጳሳት ሹመት ተካሄደ ተባለ። የወሊሶና የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳሳት የነበሩት አቡነ ሳዊሮስ፣ የመቱና የሚኔሶታ ሀገረ ስብከት ሊቀ ጳጳስ አቡነ ኢዮስጣጢዮስና የቦረና ሀገረ ስብከት ሊቀ ጳጳስ አቡነ ዜና ማርቆስ የተባሉ ሰዎች የጠሩት ነው በተባለ ስብሰባ ለ22 ሰዎች የጳጳሳት ሹመት መካሄዱ ነበር። አሁን ለተደረሰበት ሀገሪቷን እጅግ ከባድ ዋጋ ሊያስከፍላት የሚችል አደጋ አፋፍ ላይ መድረስ ምክንያት የሆነው ቅዱስ ሲኖዶሱም ይህን አስመልክቶ በአስቸኳይ ጉባኤ ዘርግቶ ጥር 18 ቀን ይህን መፈንቅለ ሲኖዶስ ሊያደርጉ ውሳኔ ካስተላለፉ ሰዎች ላይ ከድቁና ጀምሮ ያላቸውን ማዕረግና ክብር ሾምን ባሉትም እንዲሁም ተሹመናል ባሉት ላይ በማስተላለፍ ቤተ ክርስቲያናዊ መብቷን ትተገብራለች። ይሁን እንጂ ቅዱስ ሲኖዶሱ ይህን ባስተላለፈ በአጭር ጊዜ ውስጥ ወደ መግለጫ መስጫ ወንበራቸው ላይ የወጡት ጠቅላይ ሚኒስትር አብይ አህመድ እጅግ አስደንጋጭና ብዙዎች እንዲህ ሊሉ እንዴት ቻሉ ያስባለ ቤተ ክርስቲያኒቱንም ለሌላ ቁጣና ምላሽ ያነሳሳ መልስ ይሰጣሉ። ጠቅላይ ሚኒስትሩ በተለይም በሀገሪቱ በሁለቱም ወገን እውነት አለ በማለት የተወገዘውንና ህገወጡን ቡድን እውቅና ከመስጠት ጀምሮ ለካቢኔና ለሚኒስትሮች አንዳችሁም እጃችሁን ማስገባት የለባችሁም ከማለት አንስቶ በቋንቋ የመገልገል መብትን በተመለከተ ያነሱት ሀሳብ ለአንድ ወገን ከማጋደሉም በላይ እውነታውን ያላገናዘበ በቀጥታ ጣልቃ መግባት ሆኖ ታይቶባቸዋል። በተጨማሪም በቤተ ክርስቲያኒቱ ላይ የሰነዘሩት አንዳንድ ሀሳቦች ከበርካቶች የቁጣ መልስ እንዲሰነዘር ምክንያት ሆኗል። ከቤተ ክርስቲያኒቱ ውሳኔና እንዲሁም በቤተ ክርስቲያኒቱ ላይ በሰነዘሩት ሀሳብ አንድ በአንድ ምላሽ ከተሰጠ በኋላ በቀጣይ የመጣው አደጋ እጅግ የሚያስፈራና የበርካቶችን ህይወት ሊያጠፋ ምክንያት የሆነበት ነው። በታጣቂዎች እየተደገፉ ወደ ተመደብን ወዳሉበት አብያተ ክርስቲያናት ያቀኑት ተሿሚ ነን ባዮችን አልቀበልም ባለው ህዝብ ላይ ከጥይት እስከ ድብደባ የደረሰ ከፍተኛ ትርምስና እንግልት በማካሄድ የመንግስት አካላት ከዚህ ቡድን ጋር ህብረት እንዳለው የሚያሳብቅ እርምጃን ወሰደ። በዚህም ለሚቀጥሉት 3 ቀናት ቅድስት ቤተ ክርስቲያኒቱ ማቅ ለብሳና ምእመኗም ጥቁር በመልበስ ጸሎትና ምህላ አዋጅ በማውጣት ሐዘን ልትቀመጥ ግድ ሆኖባታል።
የመንግስት ኮሙኒኬሽን በእሁድ ዕለት መግለጫው መገናኛ ብዙሃን በጉዳዩ ላይ ዘገባ ሲሰሩ ችግሩን ከሚያባብሱ ነገሮች መቆጠብ ይጠበቅባቸዋል በማለት አሳስቦ ነበር። ቤተክርስቲያኗ ግን መንግስት የሲኖዶሱን ድምጽ አፍኖ የሲኖዶሱ መግለጫዎች በመንግስት መገናኛ ብዙሃን እንዳይተላለፍ ካደረገ በኋላ ህሊናዊና ህጋዊ ተግባራቸውን እየፈጸሙ በሚገኙ የሚዲያ አካላት ላይ የማስፈራሪያ መግለጫ በመስጠት ድምጽ ለማፈን የሚደረግ እንቅስቃሴ ነው ብሏል። ጨምሮም በአሁኑ ወቅት በቤተክርስቲያኗ ውስጥ በተፈጠረው አለመግባባት ጉዳይ መንግስት ገለልተኛ ነኝ ማለቱን የህዝብ ግንኙነት መምሪያ ቤተክርስቲያኗ አትቀበለውም ብሏል። መንግስት በቃሉ በሃይማኖት ጉዳይ ጣልቃ አልገባም ይበል እንጂ በተግባር ግን ለህገ ወጦቹ ስብስቦች ድጋፍ ከመስጠት አልተቆጠበም ብሏል። ከዚሁ ቀውስ ጋር በተያያዘ በተለያዩ አካባቢዎች በሚገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያናት ውስጥ በተፈጠሩ ችግሮች በሰው ህይወትና አካል ላይ ጉዳት መድረሱ ተዘግቧል። በዚህም ሳቢያ በርካታ የቤተክርስቲያኗ ምዕመናን በጸጥታ ኃይሎች እርምጃ መገደላቸው የተገለጸ ሲሆን የአካል ጉዳት ደርሶባቸው በሕክምና ላይ የሚገኙም እንዳሉ ቤተክርስቲያኗ ገልጻለች። በህዝብ ግንኙነት በኩል የወጣው የቤተክርስቲያኗ መግለጫ ለእምነቱ ተከታዮች ግድያ መንግስትን ተጠያቂ ከማድረጉ በተጨማሪ ለህገወጥ ቡድኖቹ በመሳሪያ የታጀበ ድጋፍ በመስጠትና ቤተክርስቲያንን በማስወረር መንግስትን ኮንኗል። የተፈጠረውን ችግር በተመለከተ ከመንግስት በኩል በይፋ የተሰጠው የኮሚኒኬሽን ጉዳዮች መግለጫ የጸጥታ አካላት የህዝብና የእምነት ተቋማት ሰላምና ጸጥታ ማስከበር ግዴታቸው ነው ብሎ ነበር። ይሁን እንጂ ቤተክርስቲያኗ መንግስት በወገንተኝነት የምዕመናንን ህይወት እየነጠቀ ነው ካለች በኋላ በመግለጫው በሻሸመኔ ከተማ በጸጥታ ኃይሎች የተፈጸመውን ጭካኔ የተሞላበት የአደባባይ ግድያና የህዝብ ፍጅት ያልጠቀሰና ሀዘኑን እንኳን መግለጽ ያልቻለበትና ያላወገዘ መሆኑን ስንመለከት የመንግስትን ግልጽ ሚና በቀላሉ ለመረዳት እንድንችል ያደርገናል ብላለች። በመጨረሻም ስልጣንን ተገን በማድረግ የቤተ ክርስቲያኗን ህጋዊ ጥያቄ በግድያ፣ በእስር፣ በማዋከብና በማስፈራራት ሊፈታ ስለማይችል መንግስት የተጣለበትን መንግስታዊ ኃላፊነት መወጣት የሚችለው ያለ አድሎ ሲሰራ ብቻ ነው ብሏል። የተፈጠረውን ችግር ተከትሎ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ባዘዘው መሰረት ጥር 29/2015 ዓ.ም ጀምሮ ለሶስት ቀናት በሚኖረው የነነዌ ጸሎት መርሃ ግብር ላይ ምዕመናን ጥቁር የሐዘን ልብስ በመልበስ በተለያዩ አብያተ ክርስቲያናት እየተሰባሰቡ በጸሎት አምላካቸውን እየጠየቁ ይገኛሉ። እኛም እንላለን፣ የፈጣሪ ምላሽ የዘገየ ቢመስለንም የሚቀድመው እንደሌለ እናምናለን። ምድራዊ ኃይል ቢገፋንም ፈጣሪ ሁሌም ከጎናችን አለ። ይህ የግለሰብ ጉዳይ አይደለም፣ ይህ የሀገር ህልውና ጉዳይ ነው። የሰብአዊነት የሰዋዊነት ጉዳይ ነው። ምላሹም ከፈጣሪ የሚገኝ ሙስሊሙም ክርስቲያኑም ሁሉም በአንድነት ሊጸልይ ምህረትን ሊጠይቅ የሚገባው ጉዳይ ነው። እኛም እንላለን፣ ከመንግስት ምላሽ ብናጣ ከፈጣሪ የፈጠነውን ምላሽ እናገኛለን። ሰላሙን ለህዝባችን፣ ማስተዋሉን ለትዕቢተኞች ይስጥ እያልን እንሰናበት። በቸር ቆዩን።